ትግራይ ከምድረገጽ ለማጥፋት በሚል በፋሽስታዊ አህመድና ሸሪኮቹ በትግራይ ህዝብ ላይ ተከፈተው ጦርነትና የተፈጸመው ጄኖሳይድ በሌሎች የዓለም አካባቢዎች ከተፈጸሙት የጄኖሳይድ ወንጀሎች እጅግ የከፋ ስለመሆኑ በርካቶች ይስማሙበታል። የመቀለ ዩኒቨርሲቲ ምሁራንና ባለም አቀፉ የትግራይ ምሁራን ማህበረሰብ የአመራር አባላቱ ዶክተር ኃይለ ማርያም ማዓዛና ሐጎስ መሐመድ ሰይድም በዚህ ሐሳብ ይስማማሉ። እነዚህ ጠላቶች ያደረሱት ችግር ስናየው ብዙ ነው። ዘርፈ ብዙ ችግር ነው ያደረሱት ብዬ ነው የምወስደው። ከህፃን ከተረገዘው ልጅ ጀምሮ እስከ አሮጌ እና የተለያየ ብዙ ጀነሬሽን ደግሞ አሁን ያለው ብቻ ሳይሆን ለመጪው ብዙ ጀነሬሽንም ጎድቶናል ብዬ ነው የማስበው። ያው ሁለን ሀምፈልጦ አብ ትግራይ ንመጽሐ ጉድአት ስፍር ይውል እዚል ካለ ሁላችን እንደምናውቀው በትግራይ የደረሰው ጉዳት እንደዚህ ነው ተብሎ በቀላሉ የሚገለጽ አይደለም። በጣም ከባድ ነው። በማህበራዊ በኢኮኖሚያዊ በአጠቃላይ በሁሉም ዘርፍ የደረሰው ጉዳት እጅግ የከፋ ነው። ጉዳቱ አሁንም አላቆመም። በከበባና ክልከላ ውስጥ ነን ያለ ነው። የጉዳቱ ክብደትም በዚሁ መጠን ነው እየጨመረ ያለው። እነዚህ ጠላቶች ትግራይን የማጥፋት ህልማቸውን ለማሳካት በትግራይ ላይ ታሪክ ይቅር የማይለው ግፍ መፈጸማቸውንና ህዝቡ በመስዋዕትነቱ የገነባቸውን መሰረተ ልማቶች በሙሉ ማውደማቸውን የገለጹት ምሁራኑ ትግራይን ዳግም ለመገንባት በሚደረገው ጥረት የምሁራን ሚና የላቀ በመሆኑ ሁሉም ትግራዋይ ምሁር የሚችለውን ማድረግ ይኖርበታል ሲሉ ገልጸዋል። ትግራይ በሳይንስና ቴክኖሎጂ ታግዞ ቀጣይ የሆነ እድገት እንዲኖር ራሷም ጠብቃ በሴኩሪቲም በተለያዩ ቴክኖሎጂዎችም እንድታድግ የሚያደርግ ይሄ የምሁር ዜጋ ነው እና ይሄ ኢኮኖሚም ብትል ያለ ሳይንስና ቴክኖሎጂ መጓዝ አትችልም። ቀጣይ የሆነ ምርትም እንዲኖርህ በዛ ምሁራዊ በሆነ አካሄድ ካልሄድክ አስቸጋሪ ሊሆን ይችላል እና የምሁር ሚና በጣም ትልቅ ነው ብዬ ነው የምወስደው። ችግሩን ለመፍታት በሚደረገው ጥረት የምሁር ሚና ከፍተኛ ነው። እንደሚታወቀው ጦርነቱ በኢኮኖሚያዊ በማህበራዊ ይሁን በሌሎች ዘርፎች ትልቅ ኪሳራ ነው ያደረሰብን። ትግራይ በርካታ ምሁራን አሏት። እነዚህ ምሁራን በየዘርፉ በመግባት የማይተካ ሚና ሊወጡ ይችላሉ። ስለዚህ ትግራይን ዳግም ለመገንባት እያንዳንዱ ትግራዋይ ምሁር ጥናትና ምርምር በማድረግ ለችግሩ መፍትሄ የሚሆኑ አቅጣጫዎችን ለማስቀመጥ ትልቅ ድርሻ አለው። ምሁራኑ አክለውም በውስጥም በውጭም ያሉ የትግራይ ምሁራን የህዝባቸውን ህልውና ለማረጋገጥ ከፍተኛ ትግል አድርጓል። አሁንም ይህ ትግላቸውን አጠናክረው እየቀጠሉበት መሆኑን በመግለጽ በተለይም ደግሞ በትግራይ የደረሰውን ውድመት ዓለም አቀፉ ማህበረሰብ በሚገባ እንዲረዳውና በትግራይ ዳግም ግንባታ ላይ የራሱን አስተዋጽኦ እንዲያደርግ ምሁራን ወሳኝ ሚና አላቸው ብለዋል። በዲፕሎማሲ አንጻር ብታይ፣ ማቴሪያል በማገዝ ብታይ፣ ይሄ ችግርም በማጋለጥ እንደ አምባሳደር ሆነው ሌት ተቀን እየሰሩ እንደነበረ እነዚህ ምሁራት ያሳያል። ማለት ይሄ የሚደበቅ ነገርም ስላልሆነ የሚታይ ነው። በሚዲያም በተለያየ መንገድም እናየዋለን ማለት ነው። ስለዚህ ትግራይ ሀገር ሳትሆን ሀገር እንድትመስል ያደረጓትም እነዚህ የጂኤስቲኤስ እና የዲያስፖራ አባላት መሆናቸው የሚያሳይ ነገር ነው ማለት ነው። የደረሰው ችግር በሚገባ ሊጠናና ሊሰነድ ይገባል። ተሰንዶም ለዓለም አቀፍ ማህበረሰብ ሊደርስ ይገባል። ዓለም አቀፍ ማህበረሰብም የደረሰንን የጉዳት መጠን ግምት ውስጥ በማስገባት በትግራይ ዳግም ግንባታ በበጀትም ሊሆን ይችላል በሙያ የራሱን ድጋፍ እንዲያበረክት መስራት ያስፈልጋል። ከዚህም በተጨማሪ በትግራይ የደረሰው ውድመት በአግባቡ ከተጠና ቀጣዩ ትውልድ በሚገባ እንዲማርበት፣ ትግራይ ዳግም እንደዚህ አይነት ነገር እንዳይገጥማት በተቻለ መጠን እንዲጠብቅ ለማድረግ የምሁር ሚና ወሳኝ ነው።